ሰላም ጤና ይስጥልን የተከበራችሁ የቻናላችን ቤተሰቦች በእያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ ንግድ ፈቃድ እንዴት ማደስ እንደሚቻልና የንግድ ስያሜ እንዴት ማግኘት እንደሚቻል በጋራ እናያለን ማለት ነው። አሁን በቅርቡ አመታት ከአንድ አመት በፊት ባሉት ጊዜያት ንግድ ፈቃድ በኦንላይን ማደስ ተጀምሯል። ስለዚህ በየክፍለ ከተሞቹ ንግድ ቢሮ ከመሄድ ይልቅ ኦንላይን ላይ በኢንተርኔት ባለበት የኢንተርኔት አገልግሎት ባለበት ሁሉ ማደስ እንዲቻል ተደርጓል ማለት ነው። ስለዚህ ኦንላይን እንዴት ንግድ ፈቃድ ማደስ እንደሚቻል እናያለን ማለት ነው። ንግድ ፈቃድ ለማደስ ከመዘጋጀታችን በፊት በመጀመሪያ ኮምፒውተር ላይ ኢንተርኔት መኖሩን ማረጋገጥ አለብን። ኢንተርኔት እንዳለ ካረጋገጥን በኋላ ኢንተርኔት ብራውዘር ጎግል ክሮም አለ እዚህ ጋር ክሊክ እናደርገዋለን ማለት ነው። ዌብሳይት ይከፈታል። ይሄ ፌቸር እንደተከፈተ እዚህ ጋር ሰርች ጎግል የሚለው ጋር ክሊክ እናደርግና ንግድ ፈቃድ ለማደስ ሊያስችል የሚችል ዌብሳይቱን እንጽፈዋለን ማለት ነው። ዌብሳይቱ ምንድነው? www.etrad.gov.et ብላችሁ ስትጽፉ ይመጣል ማለት ነው። ይሄን ዌብሳይት ከዚህ ቪዲዮ ዲስክሪፕሽን ቦክስ ላይ ሊንኩን ወይም ደግሞ ዌብሳይቱን አስቀምጥላችኋለሁ ማየት ትችላላችሁ ማለት ነው። ከዛ በኋላ ኢንተር እለዋለሁ ማለት ነው። ይሄ ይመጣል። ይሄ ይከፈታል። እዚህ ጋር ለምሳሌ ስለ አገልግሎቱ የንግድ ምዝገባና የንግድ ፈቃድ መገልገያ መረብ ይላል ማለት ነው። ስለዚህ እዚህ ጋር አሉ። ከዚህ ጋር እባክዎ አገልግሎት ለማግኘት ይግቡ። እዚህ ጋር የድርጅት ስም ያጣሩ፣ የንግድ ድርጅት መረጃ የሚሉ ነገሮች አሉ። ወደ ታች ደግሞ ስትሄዱ አዲስ የንግድ ምዝገባ ማሻሻል፣ የንግድ ምዝገባ ምናምን የሚሉ ነገሮች አሉት። ምዝገባ ስረዛ፣ የንግድ ፈቃድ እድሳት ማደስ ሲፈልግ፣ አዲስ ንግድ ፈቃድ። ወደ ታችም ስትሄዱ ብዙ ነገሮች አሉ ከዚህ ውስጥ። ስለዚህ ከዚህ ላይ ምንድነው የምታደርጉ የሚለውን እዚህ ጋር ምንድነው የምታደርጉት፣ ይግቡ የሚለው ለምሳሌ ከመግባታችሁ በፊት መመዝገብ ያስፈልጋል። መመዝገብ ማለት ለምሳሌ አንድ ንግድ ፈቃድ ለማውጣት ስትፈልጉ ቲን ነምበር ያስፈልጋል። ስለዚህ ይመዝገቡ የሚለው ጋር ክሊክ እናደርገውና ይመዝገቡ የሚለው ላይ ክሊክ እንዳደረጋችሁት ይሄ ይከፈታል። ይሄ ሲከፈት የግብር ከፋይ መለያ ቁጥር የሚለው ቲን ነምበር ላይ አለ። ቲን ነምበራችሁ ላይ ተጽፏል ማለት ነው። ያንን ቁጥር ማስገባት አለባችሁ ማለት ነው። ያንን ቁጥር ካስገባችሁ በኋላ እንደገና እዚህ ጋር ህጋዊ አቋም የሚላለ ክሊክ ስታደርጉት ግለሰብ፣ ነጋዴ፣ ኃላፊነቱ የተወሰደ ንግድ ፈቃዱ ቲን ነምበሩ ሲሰጣችሁ ንግድ ፈቃዱ የምንድን ነው? የመንግስት ልማት ድርጅት ነው? ህብረት ሽርክና ነው? የአክሲዮን ማህበር ነው? ወይስ በሁለትና ከዚያ በላይ የሆናችሁ ሰዎች ናችሁ? የግል ነው ወይ የሚለውን መምረጥ ያስፈልጋል ማለት ነው። ቲን ነምበሩ እንደሚያዛችሁ ማለት ነው። ከዛ በኋላ ልክ ቲን ነምበሩን አስገብታችሁ እዚህ ጋር የግል ነጋዴ የሚለውን ኦፕሽን ከመረጣችሁለት በኋላ ቀጥታ እዚህ ጋር ሙሉ ስማችሁን በእንግሊዘኛ ያመጣዋል ማለት ነው። ምክንያቱም ቲን ነምበራችሁ ቀድሞ ስለተመዘገበ ማለት ነው። ሙሉ ስም በአማርኛም እዚህ ጋር ያመጣዋል፣ ቀድሞ ስማችሁ ስለተመዘገበ ማለት ነው። ምናልባት ኢሜላችሁን ካላመጣው ኢሜላችሁ ማስገባት ትችላላችሁ። የመጠቀሚያ ቋንቋም ማስገባት ትችላላችሁ። እዚህ ጋር ክልል፣ የይለፍ ቃል የሚለው ምንድን ነው? እዚህ ጋር የግብር ከፋይ መለያ ቁጥር አስገብታችኋል። እዚህ ጋር የይለፍ ቃል ታስገባላችሁ። የይለፍ ቃል ማለት ምንድን ነው ካልን ስንመዘገብ በኋላ ይግቡ ስንል ከዚህ በኋላ እናየዋለን። ይግቡ የሚል አለ። ይግቡ የሚለውን ክሊክ ስናደርግ የቲን ነምበሩን ቁጥር መለያ ቁጥሩንና የይለፍ ቃሉን አስገቧ ስለሚል እዚህ ጋር የይለፍ ቃሉን የምታውቁት ቁጥር የማትረሱት ቁጥር ማስገባት አለባችሁ ማለት ነው። ይህን ካስገባችሁ በኋላ ይመዝገቡ ማለት ነው። ይመዝገቡ የሚለውን ክሊክ ስታደርጉት ቀጥታ እንደተመዘገባችሁ ይነግራችኋል ማለት ነው። ከነገራችሁ በኋላ ይግቡ የሚለውን ነው ክሊክ የምታደርጉት። እኔ ግን አሁን ንግድ ፈቃድ ማደስለትን ሰው ወይም ማስተካከልለትን ሰው ስለተመዘገበ ቀደም ሲል ይግቡ የሚለውን ነው የምጫነው። ስለዚህ እዚህ ጋር ለመመዝገብ አልሞከርኩም ማለት ነው። ቀድሞ ስለተመዘገበ ማለት ነው። ይግቡ የሚለውን ክሊክ አደርጋለሁ ለመግባት ስለሆነ። እዚህ ጋር ነው የመጠቀሚያ ስም ወይም የግብር ከፋይ መለያ ቁጥር የሚለው ላይ ነው ከተመዘገባችሁ በኋላ እዚህ ጋር የምታስገቡ። ስለዚህ የዚህን ሰው ግብር ከፋይ መለያ ቁጥር አስገባለታለሁ ማለት ነው።
ይኸው ግብር መለያ ቁጥሩን ግብር ከፋይ መለያ ቁጥሩን አስገቡለት። የእለፍ ቃሉንም አስገባለሁ። የእለፍ ቃሉ ለራሳችሁ ብቻ ቢሆን አሪፍ ነው፣ ለሌላ ሰው ባታጋሩት አሪፍ ነው፣ ልክ እንደ ፓስወርድ ስለምትጠቀሙበት ማለት ነው። በዚህ መሰረት የእለፍ ቃሉን ካስገባችሁ በኋላ አስታውሳኝ ማለት ይቻላል፣ ቼክ ቦክሷን አለማለትም ይቻላል። ይግቡ የሚለውን ክሊክ ሳደርግ ይገባል ማለት ነው፣ መግባት ይጀምራል። መለያ ቁጥሩንና የእለፍ ቃሉን ካስገባን በኋላ ይህ ዊዛርድ ይከፈታል ማለት ነው። እዚህ ጋር ያስገባነው መለያ ቁጥር አለ፣ ቲን ነምበር አለ። ቲን ነምበሩ እዚህ ጋር ያስቀምጠውና ከዛ በኋላ አገልግሎት እንድንሰጥ ይጠይቀናል። እዚህ ጋር የንግድ መግለጫ የሚል አለ። ዳውን አሮዋን ስንጫናት አገልግሎት አለ፣ የንግድ ፈቃድ ዝርዝር አለ፣ የተጣመሩ አገልግሎቶች የሚል አለ፣ የንግድ ምዝገባ የሚል አለ። እቺን ዳውን አሮዋን ክሊክ ስናደርጋት አዲስ ንግድ ምዝገባ፣ የንግድ ምዝገባ ማሻሻ፣ የንግድ ምዝገባ ምትክ፣ የንግድ ምዝገባ ሰረዛ፣ እንዲሁም ደግሞ ወደታች ስናደርግ የንግድ ፈቃድ የሚል አለ። አዲስ የንግድ ፈቃድ፣ የንግድ ስራ ፈቃድ ማሻሻያ፣ የንግድ ስራ ፈቃድ እድሳት ማደስ እንፈልግ። አሁን ለምሳሌ ይሄ ደንበኛዬ ዛሬ ንግድ ፈቃድ ካወጣ በኋላ በሚቀጥሉት ዓመታት ግብር ከከፈለ በኋላ ያድሰዋል። ስለዚህ እቺን ነው ክሊክ የሚያደርገው ማለት ነው። የንግድ ስራ ፈቃድ ምትክ፣ የንግድ ስራ ፈቃድ ስረዛ እያለ የንግድ ስም የሚል አለ። እዚህ ጋር ስያሜ ነው፣ ስያሜ ለመስጠት የምንጠቀምበት ነው ማለት ነው። የንግድ ስም ምዝገባ፣ የንግድ ስም ማሻሻያ፣ የንግድ ስም ስረዛ እያለ ሌሎችም ጥያቄዎች ካሉ እዚህ ጋር ኮመንት እንድናደርግ ሲስተሙ ያዘናል ማለት። ስለዚህ ከዚህ ጋር የንግድ ፈቃድ የሚለው ጋር አዲስ የንግድ ፈቃድ የሚለውን ክሊክ አደርጋለሁ ማለት ነው። ክሊክ በማድረግ ሳደርግ ይሄ ዊዛርድ ይከፈታል ማለት ነው። ይሄ ዊዛርድ ይከፈታል። ይሄ ዊዛርድ ከተከፈተ በኋላ አዲስ ንግድ ምዝገባ፣ የንግድ ምዝገባ ማሻሻል፣ የንግድ ምዝገባ ምትክ፣ የንግድ ምዝገባ ስረዛ፣ የንግድ ፈቃድ አዲስ ንግድ ፈቃድ፣ የንግድ ፈቃድ እድሳት የሚሉ ነገሮች አሉ። ከዚህ ውስጥ እኛ የሚመቸን መምረጥ እንችላለን ማለት ነው። አዲስ ንግድ ፈቃድ የሚለውን እኔ ክሊክ ማድረግ እችላለሁ። ስለዚህ አጠቃላይ መረጃ ስለ ንግድ ምዝገባ እዚህ ጋር የሚነግሩ ነገሮች አሉ። እነዚህ ነገሮች ጠንቅቆ ማንበብ ይጠይቃል። አራት ገጾች ናቸው። አነባለሁ ማለት ነው። ካነበብኩት በኋላ ዘገውና ከዚህ ጋር የሚጠይቀኝ ነገር አለ። ለምሳሌ ይሄ ደንበኛ እዚህ ጋር ስሙ ተጽፏል በአማርኛ፣ እዚህ ጋር በእንግሊዘኛ፣ እዚህ ጋር እንደገና የድርጅቱ ባለቤት ቲን ነምበሩ መለያ ቁጥር አለ። ከዚህ ጋር ካፒታል አለ። ንግድ ፈቃዱ ላይ ካፒታል መነሻ ካፒታል ሊሆነው የሚችለው እንግዲህ እዚህ ጋር መጻፍ አለብን ማለት ነው። ከዚህ ጋር ጽፏል። ለምሳሌ እኔ ሳምፕል አድርግና 3000 ብር አረኩለት ማለት ነው ለሰውየው። ከዛ በኋላ እዚህ ጋር አድራሻ የሚለውን ሌላ ነው ቀጥል ስንለው አክቲቭ ትሆናለች። እንመጣለን ማለት ሌላው እዚህ ጋር አብሮ ፒዲኤፍ አታች የሚደረግ አለ፣ የንግድ መመሪያ ማለት ነው። እንየው። የኢትዮጵያ ፌዴራል ዲሞክራሲያዊ ሪፐብሊክ የንግድ ኢንዱስትሪ ሚኒስቴር ነው መመሪያ ነው። የንግድ ስራ ፈቃድ መስጫ ደንብ መመሪያ ቁጥር ነው። እዚህ ጋር አሉ በምን ዘርፍ እንደምንሰማራ እዚህ ጋር ማንበብ እንችላለን። ወደ 58 ምናምን ገጾች ነው። እዚህ ጋር ማውጣት የምንፈልጋቸው የፈቃድ መስጫ መደቦች አሉ። እነዚህ መደቦች እያየን እኛ በምንፈልገው ማኑፋክቸሪንግ አለ፣ ዳቦና ኬክ አለ፣ እዚህ ጋር መደቡ እዚህ ጋር አለ። በምንፈልገው አገልግሎቱን እናይና እናነብና የሚመቸንን እንወስዳለን ማለት ነው። ከዛ እዚህ ጋር የድርጅት የሚሰራባቸው ዋና ዋና የስራ መስኮች የሚል አለ። ከዚህ ጋር ዳውን አሮዋን ክሊክ ስናደርግ እዚህ ጋር ያስመርጠናል። ግብርና፣ አደን፣ የደን ልማትና አሳ ማስገር፣ የማዕድን ቁፋሮ፣ ማኑፋክቸሪንግ የሚሉ ነገሮች አሉ። ኤሌክትሪክ ኮንስትራክሽን፣ የጅምላ ችርቻሮ፣ የጥገና፣ የሆቴል ሬስቶራንት፣ ያስመጭና ላኪ የሚሉ አሉ። የትራንስፖርት፣ የመጋዘንና የኮሚኒኬሽን ስራዎች የሚሉ ነገሮች አሉት። እንዲሁም ደግሞ የፋይናንስ፣ የኢንሹራንስ፣ የሪል ስቴት፣ የንግድ ስራዎች የሚሉ ነገሮች አሉት። የማህበረሰብ ማህበርና የግል አገልግሎት መረጃው ባዶ መሆን አይቻልም ነው የሚለው። ስለዚህ የኔ ደንበኛ ከኮሚኒኬሽን ጋር የተያያዘ ነው የሚሰራው። ስለዚህ ቺንቲ ካረጋትና አስቀምጥ እለዋለሁ ወይም ማለት ነው። መረጃው በትክክል ተቀምጧል የሚል እዚህ ጋር ራይት ምልክት። ሲስተሙ የንግድ ምዝገባ ፈቃድ መገልገያ ኦንላይን ሲስተሙ
ያዘኛል ማለት ነው እንደተቀመጠ ይነግረኛል ማለት ነው በመከተል አስቀምጥ የሚለውን ክሊክ አረግ ነው በኋላ በስራ ላይ የሚለው ይሄ ይመጣል አዲስ ንግድ ምዝገባ ያልተላከ ይላል ያልተላከ ማለት ያው ሴቭ ላክ ወይም ሴቭ ስላላለው ነው ማለት ነው ስለዚህ እዚህ ጋር ቀጥል የሚለውን ክሊክ እናደርጋለን ማለት ነው ቀጥል የሚለውን ክሊክ ስናደርግ ኤዊዛርድ ይከፈታል ማለት ነው ኤዊዛርድ እንግዲህ ክልል ይላል ዞን ክፍለ ከተማ ወረዳ ከተማ ቀበሌ የቤት ቁጥር ኢሜል አድሬስ ቴሌፎን እነዚህ ሞባይል ስልኮች ፋክስ አለ ፖስታ ሳጥን ቁጥር ካለ እንደዚህ አለ ሌላ አድራሻም ካለ እንደዚህ እናስገባለን መጨረሻ ላይ አስቀምጥ ብለን ነው እናስገባው ማለት ነው እሱም በጋራ እንሞላለን ማለት ነው ክልል እዚች ጋር ዳውን አርባለች ክሊክ አድርገን ትግራይ አለ አፋር አለ እዚህ ጋር እዚህ አማራ ክልል ስላለ አማራ ክልል ልለዋለሁ ማለት ነው ከዛ ዞን ይላል ዞን ሰሜን ጎንደር ደቡብ ጎንደር ደንጎሎ ይላል ምስራቅ ጎጃም ይላል ምዕራብ ጎጃም ይልም አለ ዋግምራ የሚሉ ነገሮች አሉት እንግዲህ ከዚህ ውስጥ የሚጠይቀንን አንዱ እንሞላለን ማለት ነው ለምሳሌ ከዚህ ጋር ደውሎ ምስራቅ ጎጃም ይላል ምዕራብ ጎጃም ምስራቅ ጎጃም የሚሉ ነገሮች አሉት ምስራቅ ጎጃም ብለን እንሞላለን እዚህ ጋር ወረዳ ደብረ ወርቅ ወገና ምናምን የሚሉ ነገሮች አሉ ሞጣ ከተማ ቻግኒ ማሆይ ምናምን የሚሉ ነገሮች አሉ ከዚህ ሰው በረንታ ግንደወይ ሉማሜ መልጦ ለማርያም ምናምን የሚሉ ነገሮች አሉ ስለዚህ እዚህ ጋር የምንፈልገውን እንሞላለን ማለት ነው እዚህ ጋር አሁንም ምዕራብ ጎጃም ካልኩ በኋላ ባህር ዳር ሜጫ ሰሜን ወሎ ባህር ዳር ዙሪያ ይላል እዚህ ጋር እኔ ባህር ዳር ብዬ እሞላለሁ ከዛ ቀበሌ ይላል ቀበሌ 14 ዲዞን ቀበሌ 11 15 የሚሉ ነገሮች አሉት ቀበሌ 14 ነው ይዟል 14 ትላለህ የቤት ቁጥር ካለ እዚህ ጋር የቤት ቁጥር አዲስ ነው የሚለው እንግዲህ አዲስ ኒው የሚል ጽሑፍ ጽፋለሁ ማለት ነው ኒው የሚል ኢሜል አድሬስ አለ እዚህ ጋር ኢሜል አድሬስ ማስገባት ይቻላል ኢሜል አድሬስ ማስገባትም አለ ማስገባትም ይችላል ስልክ እዚህ ጋር ስልክ ማስገባት አለብን ከዚህ ጋር ስልክ እናስገባለን ፋክስ ስለሌለ ባዶ እናደርጋለን ፖስታ ሳጥን ቁጥር የኔላ ፖስታ ሳጥን ቁጥር እናስገባለን በዚህ መሰረት ከጨረስን በኋላ ሞልተን አስቀምጥ የሚለውን ክሊክ እናደርጋለን ማለት ነው መረጃው በትክክል ተቀምጧል የሚል ሜሴጅ እዚህ ጋር ያመጣልና ከዛ ቀጣይ እንሄዳለን ማለት ነው ሌላው እዚህ ጋር እንቀጥል የምትለዋን ክሊክ እናደርጋለን ማለት ነው እዚህ ጋር ማረግ የሚል አለ እሺ ኢንስፔክተር አሻለም ባውስ ዜግነት እናስገባለን ኢትዮጵያዊ ብለን የትውልድ ቦታ አዲስ አበባ ነው ያለው የትውልድ ቦታ እንግዲህ ኢትዮጵያዊ ማለት እንችላለን የትውልድ ቀን እዚህ ጋር እናስገባ እንችላለን 19 በዚህ መሰረት እናስገባለን ከዛ እዚህ ጋር ክልል ያው እናስገባለን እዚህ ጋር ዞን እናስገባለን ምዕራብ ጎጃም ባህር ዳር ቀበሌ እነዚህ ነገሮች የሚጠይቁንን እናስገባለን ማለት ነው
አስቀምጥ የሚለውን ክሊክ ሳደርግ ፎቶ እንዳስገባ አዞኛል ማለት ነው። ስለዚህ ፎቶ እዚህ ጋር ፎቶ ምረጥ የሚለው ጋር ክሊክ አድርግና ፎቶውን የት ጋር ያስቀመጥኩት ያስቀመጥንበት ቦታ ላይ ክሊክ አድርገን ሴሌክት አድርገን መርጠን እናስገባዋለን። ፎቶውን በዚህ መሰረት ገብቷል። ፎቶ ከገባ በኋላ አስቀምጥ የሚለውን ክሊክ እናደርገዋለን ማለት ነው። መረጃው በትክክል ተቀምጧል የሚል ነገር አለው። ስለዚህ በዚህ መሰረት ካስቀመጥን በኋላ መሙላታችንን እዚህ ጋር ስራ አስኪያጅ ሞልተናል። አድራሻ በትክክል መሙላታችንን እዚህ ጋር ቼክ እናደርጋለን። አሁንም እዚህ ጋር ጠቅላላ መረጃ የሚለውን እዚህ ጋር መሙላታችንን በትክክል እናያለን። ልክ እንደዚህ ካስቀመጥን በኋላ ስለዚህ ይህም በትክክል እንደዚህ እንደሞላን እርግጠኛ ከሆንም ሁሉንም አንብበን ከጨረስን በኋላ ልክ እንደሆንም እርግጠኛ ከሆንም በኋላ ቀጠል የሚለውን ክሊክ እናደርጋለን ማለት ነው። እዚህ ጋር የሚሰጠን ሜሴጅ አለ ማለት ነው። ሲስተሙ እናመሰግናለን፣ የአገልግሎት ጥያቄው ለንግድና ኢንዱስትሪ ሚኒስቴር የተላከ ሲሆን መረጃውን አይተን ተገቢውን መልስ እንሰጣለን የሚል መልስ ይሰጠናል ማለት ነው። እንዲህ አይነት ለ24 ሰዓት ወይ ደግሞ ለ48 ሰዓት እንጠብቀዋለን ማለት ነው። ይህን የምንጠብቀው ለምንድን ነው? ሲስተም ላይ ራሳቸው አጀስት አድርገው የሲስተም ባለሙያዎች አሉ፣ አስተካክለው በ24 ሰዓት ውስጥ መልስ ይሰጡናል። ከዛኛ ደግሞ ቲን ነምበሩንና የይለፍ ቃሉን እናስገባና እንዴት ንግድ ፈቃዱን ጨርሶልን አስተካክሉልን እንደሚልክልን አብረን በጋራ እናያለን ማለት ነው። ከዛ መጨረሻ ላይ እንዳነበው እርግጠኛ ሲሆን ቀጥል የሚለውን ክሊክ አደርጋለሁ ማለት ነው። ይሄ እንደዚህ ከጨረስኩ በኋላ ቀጥል የሚለውን ካዘጋጀሁ በኋላ አዲስ ንግድ ምዝገባ ጸድቋል ይላል። ምዕራብ ጎጃም ምናምን ዙዚ አድራሻዎችን ይለጥፍልናል። መጨረሻ ላይ ክፍያ የሚለውን ክሊክ ሳደርግ ስንት ብር ክፍያ ልንከፍል እንዳዘዘን እዚህ ጋር ለንግድ ፈቃድ ክፍያ የሚለውን ክሊክ ስናደርገው ስንት ብር ክፍ መክፈል እንዳለብን የንግድ ፈቃድ እንዲታደስልን ወይም እንዲሰራልን 102 ብር የኢትዮጵያ ብር በንግድ ባንክ ወይ በቴሌብር መክፈል እንደምንችል የትእዛዝ ቁጥር ይሄ ነው። እችን ቁጥር ያው የአካውንት ቁጥሩ ላይ ስናስገባ ወዲያውኑ ብር እንድንከፍል ያዘናል ማለት ነው። ብር ስንከፍል እዚህ ጋር አልተከፈለም የምትለዋ ተከፍሏል ትላለች ማለት ነው። ንግድ ፈቃዱን ለማውጣት 102 ብር በዚህ መለያ ቁጥር እንዳስገባን እርግጠኛ ሲሆን ሲስተሙ እርግጠኛ ሲሆን እዚህ ጋር ተከፍሏል የምትለዋ በአረንጓዴ ትሆንና ተከፍሏል ይላል ማለት ነው። አሁን ግን አልተከፈለም የሚል እዚህ ጋር ይታያል ማለት ነው። ስለዚህ እኛ ከፍለን እንመጣለን ማለት ነው። ባክ ብለን እናየዋለን። እዚህ ጋር ክፍያ የሚል አለ። ስለዚህ ክፍያ ከከፈልን በኋላ ይህን መለያ ቁጥርና የይለፍ ቃሉን በማስገባት ወደ ንግድ ፈቃድ ዌብሳይታችን እንገባና ወደኛ ማለት ነው። ከከፈልን በኋላ እንደገና ማስተካከል አገልግሎቱን መጠየቅ እንችላለን ማለት ነው። ስለዚህ ክፍያ የሚለውን ክሊክ ስናደርግ ስንት ብር እንደተጠየቅን ይነግረናል ማለት ነው። በዚህ መለያ ቁጥር 102 ብር እንድናስገባ ያዘናል ማለት ነው። እዚህ ጋር አዲስ ንግድ ምዝገባ የሚል ነበረና ስለዚህ ይሄን በዚህ ክፍያ 102 ብር እንዲከፈል አዞን ነበረ። ተከፈለ ማለት ነው። በንግድ ባንክ አካውንት ተከፈለ። ስለዚህ በዚህ መለያ ቁጥር በንግድ ባንክ ሲከፈል አልተከፈለም የሚል ነበረ እዚህ ጋር በቀይ፣ እዚህ ጋር የተከፈለ ብሎናል ማለት። ስለዚህ ክፍያው ተከፍሏል። አሁን አዲስ ምዝገባ ፈቃዱን ይልኩልናል ወይ በ24 ሰዓት ውስጥ ወይ በ48 ሰዓት ውስጥ ማለት ነው። ከዛ በኋላ ሌሎችን ስራ እንቀጥላለን ማለት ነው።